ጓደኞቼ እንዴት ናችሁ? ደህና ናችሁ ሆይ? አለሁኝ በጣም ደህና ነኝ። ዛሬ ደግሞ አጭር የአንድ መዝሙር የኮርድ ኮምፖዚሽን በጣም የምትወዱት ዘማሪ የተስፋዬ ጋቢሶን መዝሙር የሱን የኮርድ ኮምፖዚሽን ይዤላችሁ መጥቻለሁ። ማንኛችሁም በቃ ጀስት እስካሁን በተማራችኋት የኮርድ አያያዝ በጣም ቀላል በሆኑ ኮርዶች በአራት ኮርዶች ብቻ የምትወዱትን አንድ መዝሙር መርጬላችኋለሁ። የሱን ኮርድ ኮምፖዚሽን አሳያችኋለሁ። እሱን አብራችሁ እያላችሁ መዘመር ትችላላችሁ። እሱም አምላኬ አምላኬ ወደ አንተ ገሰግሳለሁ የሚለውን የተስፋዬ ጋቢሶ መዝሙር ነው። በዲ ሜጀር ስኬል ላይ የሰራሁት እና እሱን እናያለን። ወደዛው እንሂድ። ኦኬ፣ አሁን የምንይዘው ኮርድ እዚህ ውስጥ የምናስገባው ዲ ሜጀር ኮርድ ዲ ሜጀር እዚህ ያስገባን አምላኬ ለሚለው ፓርት ከዛ ሌላ ደግሞ ጂ ሜጀር ከዛ ኤ ሜጀር ኮርድ ከዛ ኤ7 በቃ እነዚህ አራቱ ኮርዶች ብቻ ናቸው። ዲ ሜጀር ጂ አለ ዲ ጂ ኤ ሜጀሩና ኤ7ኑ በእነዚህ በአራቱ ኮርዶች ብቻ ነው የምንሰራው ማለት ነው። እስቲ አሁን ለመጀመሪያ ያው እዚህ ጋር አምላኬ አምላኬ ወደ አንተ ገሰግሳለሁ ኃይልህን አሁን እዚህ ጋር እንደምናየው ልክ ሲጀምር አምላኬ የሚለው ፓርት ላይ ዲ ሜጀር ይዛ ወዳ የምትለው ፊደል ላይ ልክ እሷ ድምፅ ላይ ጂ ሜጀር እዚህ ጋር ወደ አንተ ተመልሶ ገሰ የሚለው ቶን ላይ ዲ ሜጀር ገሰግሳለሁ ኤ ሜጀር ከዛ ተመልሰው ኃይልህን እንዳይ የሚለው ቶን ላይ ጂ ሜጀር እንዳይሮጣለው የሚለው ላይ ሮጥ አለው ሚለው ላይ ኤ7ኑ ከኤ ሜጀሩ የሚለየው ኤ ሜጀር ሁሉም እዚህ ውስጥ አንዱ ፍሬት ውስጥ ሶስቱም ሲሆኑ 7 ሲሆን ደግሞ እችኛዋ ፈትልካ እዚህ ጋር ትሆናለች። ይሄን ማያያዙ ኤ7 ከዛ ፊትህን አሳየኝ ለሚለው መጀመሪያ ላይ ዲ ፊትህን አሳየኝ ደስታ ደግማለሁ ተመልሶ ኤ7 ምሕረት ይብዛልኝ በሕይወት እኖራለሁ። እንደዚህ ይሆናል ማለት ነው። ይሄም ያው በዋልዝ ግርፍ እንደዛ ይሆናል። ወይም ደግሞ በእጃችሁ ፊንገሪንግ ብቻ ከሰራችሁ በዚህም ብዙም ሳይጮህ በእንደዚህ አይነት ነገር ቀለል ያለ ሳሳ ያለ ግርፍ መግረፍ እየገባ አሁን እንደ መዝሙሩ ዝግ ያለ መዝሙር ነው። ዝግ ያለ አመታት ጀስት እንደዚህ አምላኬ አምላኬ ወደ አንተ ገሰግሳለሁ ኃይልህን ክብርህን እንዳይሮጣለው
ይሆናል ማለት ነው ለቁጥሩ ደግሞ የምንጠቀመው ለአዝማቹ ደግሞ የምንጠቀመው ኮርድ ለቁጥሩ ማለት ነው ለቁጥሩ ደግሞ የምንጠቀመው ኮርድ ያው እነዛው አራቱ ኮርዶች ናቸው ግን የቴቱ ጋር እንደሚገቡ እናያቸዋለን ማለት ነው ኦኬ አሁን ደግሞ እዚህ ጋር አንዴ ልበለውና ከዛ በኋላ ቀስ እያልኩኝ ያሳያችኋለሁ ማለት ነው ይሄኛው ቀስ ያልኩኝ ደሞ እንተሰራው ከዛው ጋራ ሺዓመት ለበዚህ በዲ ጀምራል ሺዓመት ስጋ እዚህ ወደሚቀጥለው ከመኖር በከንቱ ከሚለው በፊት መሃል ላይ ጂ ኮርድ ይገባል ሁለቱም ዲዲ ከሚሆን መሃል ላይ ጂ ገብቶ ከዛ ከመኖር በከንቱ የሚለው ላይ ወደ ዲ ይመለሳል አንዴ ይው ሺዓመት ስጋ ከመኖር በከንቱ አያችሁት እዚህ መሃል ላይ ጂ እንዴት እንደገባች ሺዓመት ስጋ ገባና እውነትህን ይሻላል ኤ7 በጣም ቀላል ኮርዶች ናቸው ግን ያው የኮርድ ኮምፖዚሽኑ ሃርሞኒ ኮርዶች ስለሆነ ነው የሚያምረው እዚህ ወደ ዲ ልትገቡ ስትሉ ብዙ ጊዜ ኤ7 ብሎ ወደ ዲ ሲገባ ኮርዱ ያምራል ይሻላል አሁን እዚህ ጋር ወደ ዲ ሲመለስ ከኤ7 ወደ ዲ ሲመለስ መስቀልን መረጫለ ነው ጌታዬ የነፍሴ ማለት ነው አገራረፋን ደግሞ እዚህ ጋር ትንሽ ሳሳ ያለች አገራረፍ እዚህ በቀኝ እጄ ሳሳያችሁ በቃ ቤዙንና አሁን እዚህ ጋር ዲ ኮርድ ተይዞ የዲ ኮርድ ቤዝ ይሄ ነው ዲ ዲን ድም ድም ዳ ዳ ድም ዳ ዳ ቤዝ ድም ዳ ዳ ዳም ድም ዳ ዳ ዋልዝ ነው ያ ድም ዳ አንተ ዳ 1 2 3 1 2 3 ሶስት በአራት ማለት ነው ድም ዳ ዳ አገራረፉ አይቋረጥም ያው ነው ቤዙን አሁን ለጂ ቤዙን እዚህ ቤዝ ድም ዳ ድም ዳውን ዳውን አፕ አፕ ማለት ነው ቤዝ ዳውን ቤዙ እዚህ ከዛ ዳውን ኦንድ አፕ አፕ ቤዝ ዳውን አፕ አፕ ያ ማለት ድም ድም ዳ ዲ ሲሆን ደግሞ
ማለት ነው። ኦኬ እሺ እንግዲህ ይሄን ይመስላል። በዚህ ትምህርት እንድትጠቀማችሁ አምናለሁ። እንግዲህ ይሄንን ደግሞ ሌሎች ቤታቸውን ቁጭ ብሎ ጊታር ይዘው መዘመር ለሚፈልጉ ቸርች ውስጥም እንደዚህ ጊታር እየመቱ ማገልገል ለሚፈልጉ ልጆች ይኖራሉና ፕሊስ ሼር እንድታደርጉ ለምናችኋለሁ። እንግዲህ የዛሬ ትምህርታችን ይሄን ይመስላል። ወደሚቀጥለው ትምህርት እስከምንሄድ ድረስ ለዛሬው ቻው።